ፕሬዝዳንት ሙሳ ቢሂ ሶማሊላንድ ፕሬዝዳንት ክብሩ አፈ ጉባኤ ታገሰ ጫፎ ተጠቅላይ ሚኒስትር ደመቀ መኮንን የተከበራችሁ ሚኒስትሮች እንኳን የኢትዮጵያ ስብራት ጥገና ቀን በጋራ አደረሰን አደረሳችሁ ማለት ፈልጋለሁ። ጋጋሚ ለህዝባችን ቃል በግባ ነው መሰረት ኢትዮጵያ ካሏት ዋና ዋና ስብራቶች መካከል አንዱ የሆነው የባህርን አክሰስ ማድረግ በዚያም የማልማት ፍላጎት ከሶማሊላንድ ወንድሞቻችን ጋር በተደረገው የትብብር ስምምነት ዛሬ የመግባቢያ ሰነድ ተፈራርመናል። ይቀደም በተደጋጋሚ እንዳነሳ ነው እኛ ያሉን ሀብቶች የመጋራት የመካፈል በጋራ የመልማት ፍላጎት እንጂ ማንንም በኃይል ማስገደድ ፍላጎት የለንም ስንል የነበረው ሐሳብ በተግባር ዛሬ በአዲስ አመት የመጀመሪያው ቀን ለመላው የኢትዮጵያ ህዝብ የሶማሊላንድ ህዝብና ለሰላም ወዳድ ህዝብ ለልማት ወዳድ ህዝብ ሁሉ የምናበስረው የምስራች ይሆናል። ስብራቶቻችን ይጠገናሉ። ኢትዮጵያ ተበለጽጋለች። በገባነው ቃል መሰረት ሀገራችንን ወደሚቀጥለው ደረጃ እናሸጋግራለን። ስለሆነ ሁሉ ያደረገልን ፈጣሪ እናመሰግናለን። እጅግ አድርጌ አመሰግናለሁ።